ሰላም የቻናሌ ተከታታዮች እንደምን አላችሁ? እንግሊዝ ፎር ቢጊነርስ እንግሊዘኛ ለጀማሪዎች ክፍል 11 ነው ይዤላችሁ ቀርብ ያለሁኝ። የዛሬው ትምህርታችን የሚሆነው እንዴት ራሳችንን በእንግሊዘኛ ማስተዋወቅ እንደምንችል ነው ማሳያችሁ። ኢንትሮዲዩስ ዩርሰልፍ ይላል እዚህ ጋር ወይም ራሳችንን እንዴት እናስተዋውቃለን። ኢንትሮዲዩስ ዩርሰልፍ ኢንትሮዳክሽን ነው፣ ራሳችንን ለሌላ ሰው ማስተዋወቅ ነው። እዚህ ጋር ሁለት ሰዎች ይኖሩናል፣ አሌክስ እና አህመድ። እንዴት ብለው ራሳቸውን በራሳቸው እንደሚያስተዋውቁና እንዴት እንደሚግባቡ እናያለን ማለት ነው። ልክ እንደተለመደው እያንዳንዱን አረፍተ ነገር እኔ ሶስት ጊዜ እለዋለሁ። ከዛ በኋላ ደግሞ እናንተ እኔን ተከትላችሁ ያንኛውን ነገር መድገም ይኖርባችኋል ማለት ነው። ሃይ ሃይ ሃይ። ከዛ አህመድ ምን ብሎ ይመልሳል? how are you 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 ማለት እንደምን ነህ ማለት ነው። ሃይ ማለትም ያው ሰላምታ ነው። ሃይ ዝም ብለን ልክ ጓደኞቻችን ምናምን ስናገኝ አለ አይደለ እነሱ ሃይ ቀበቀለ ዝም ብለን ሃይ እንላለን፣ ያው ሰላም ማለት ነው። ግን በጣም ትልቅ ሰው ሽማግሌ ምናምን ሆነ እነሱን ሃይ አንልም፣ how are you ነው የምንለው ፖላይትሊ ማለት ነው። ስለዚህ አህመድ ማለት how are you ብሎ መለሰ አህመድ። ከዛ አሌክስ ምን ይላል? I am fine thank you and you አህመድ how are you እንደምን ነህ ስላለው ይሄኛው አሌክስ ምን ብሎ ይመለሳል? I am fine ደህና ነኝ። ፋይን ማለት ያው ጥሩ ማለት ነው። I am fine ደህና ነኝ thank you አመሰግናለሁ and you አንተስ ብሎ ለአህመድ ይጠይቀዋል ማለት ነው። ከዛ አህመድ ምን ብሎ ይመለሳል? I am fine thank you I am fine ደህና ነኝ ማለት ነው። thank you ማለት ደግሞ አመሰግናለሁ ማለት ነው። እዚህ ጋር ቃላቱን ብቻ ከምትይዙ ፋይል ማለት ነው፣ ታንክ ማለት ነው፣ ዩ ማለት ነው። እያንዳንዱን ቃላት የየብቻው መያዙ አስፈላጊ አይደለም። እዚህ ጋር I am fine ይሄ ነው መያዝ ያለባችሁ። ልክ ሶስቱ በአንድ ጊዜ I am fine ደህና ነኝ፣ thank you አመሰግናለሁ። what is your name what is your name what is your name እዚህ ጋር ኔም ስም ነው፣ ዩር ማለት ያንተ ማለት ነው። what ማለት ምን ማለት ነው? what is your name እናንተ ስትይዙ ግን what is your name ስምህ ማን ነው? what is your name ማን ነው? አሌክስ አህመድም ማለት ነው። አህመድ ምን ብሎ ይመልሳል? my name is አህመድ። እዚህ ጋር ጠይቀው ስም ነው። ስለዚህ my name ስሜ አህመድ ነው። my name is አህመድ። ከዛ አህመድ ምን ይላል? አሌክስ ስሙ ጠይቆት my name is አህመድ ስሜ አህመድ ብሎ ራሱን ካስተዋወቀ በኋላ what is your name ብሎ ይጠይቃል። ማንንም ጠይቀው አሌክስም ማለት ነው። what is your name ስምህ ማን ነው? ከዛ አሌክስ ምን ብሎ ይመልሳል? my name is አሌክስ my name ስሜ አሌክስ ነው። ከዛ አሌክስ where are you from አሌክስ ለአህመድ ማለት ነው። where are you from where ማለት የት ማለት ነው። from ማለት ከማን ነው። where are you from ማለት ባንድ እናያዘው እንደዚህ where are you from where are you from where are you from ከየት ነህ ማለት አገር የት ነው። እንደዛ እንደ ብሎ እንደመጠየቅ ነው። ከየት ነው የመጣው አገር የት ነው እንደዛ ነው ሴንስ የሚሰጠኝም። ከዛ I am from Ethiopia I am from Ethiopia I am from Ethiopia ከኢትዮጵያ ነው የመጣሁት ብሎ አህመድ መልስ ይሰጣል። ወይም ከኢትዮጵያ ነኝ። ከዛ really ልክ እውነትህን ነው አይነት ነገር እውነትህን ነው እንደዛ really ማለት እንደዛ ማለት ነው። ከዛ ምን ብሎ ይመልሳል አህመድ? I am an Ethiopian I am an Ethiopian I am an Ethiopian ኢትዮጵያዊ ነኝ ብሎ እየመለሰ ነው አህመድ። እዚህ ጋር ኢትዮጵያ የጀመረው በኢ ነው። ኢ ማለት ኤ ኢ አይ ኦ ዩ እነዚህ ቫውል ይባላሉ ወይም አናባቢ ይባላሉ። አንድ አረፍተ ነገር በእነሱ ከጀመረ ከፊት ለፊቱ አን ይመጣል ማለት ነው። አን ልክ ክፍል 1 እና ክፍል 2 ላይ ቪዲዮ ስንጠቀም ኤማን ኤውመን ስለነበር ማን የጀመረው በኤም ነው፣ ወመን የጀመረው በደብሊው ነው። እነሱ ደግሞ ኮንሶናንት ናቸው። በኮንሶናንት ስለጀመረ ኤማን ኤውመን ልክ እንዳልነው እዚህ ጋር ኢም የጀመረው በቫውል ስለሆነ አን ኢትዮጵያን እንላለን። እዚህ ጋር I am a Ethiopian አንልም። I am an Ethiopian ቫውል ስለሆነ አን ነው የሚወስደው።
Where do you live? Where do you live? Where do you live? Where ማለት የት ማለት ነው። live ማለት መኖር ነው። Where do you live? የት ነው የምትኖረው? ከዛ አህመድ ምን ብሎ ይመልሳል? I live in Addis. I live in Addis. I live in Addis. አዲስ ነው የምኖረው ወይም አዲስ አበባ ነው የምኖረው ማለት ነው። How old are you? How old are you? How old are you? እዚህ ጋር how old are you ማለት ስንት አመትህ ነው ማለት ነው። ግን old ማለት ያው የሆነ ቦታ ላይ አሮጌ ስላልኳችሁ old house new house የሚለው ጋር ታስተውሱ ከሆነ how old are you ልክ በጥቅሉ ነው እንደዚህ how old are you? How old are you? እድሜ ስንት ነው ማለት ነው። ከዛ አህመድ ምን ብሎ ይመልሳል? I am 25 years old. I am 25 years old. I am 25 years old. 25 አመቴ ነው ወይም 25 አመቴ ነው እያለ እየመለሰ ነው። ከዛ አሌክስ ምን ብሎ ይጠይቃል? nice to no ይሄ የጨረሰ ነው። nice to meet you. nice to meet you. nice to meet you. nice to meet you. እንኳን ተዋወቅ ወይንም እንኳን አገኘሁ ወይም እንደዚህ አይነት ማለት ነው። nice to meet you ማለት እንኳን አገኘሁ እንኳን አወቅኩ አይነት ነገር። ከዛ have a nice day ይሄኛው አህመድ ምን ብሎ ይመልሳል? have a nice day መልካም ቀን ማለት ነው። nice ማለት ጥሩ ማለት ነው። day ማለት ቀን ማለት ነው። ግን በአጠቃላይ have a nice day ስንል have a nice day ስንል መልካም ቀን ልክ ምኞት ማለት ነው። ስለዚህ አሁን አንድ ጊዜ አድርጉላችኋለሁ እናንተ ደግሞ ከኔ በኋላ ፕሮናውንስ አድርጉት። ሃይ ከዛ በፊት ልክ ማለት አብረው የሚሉ ሃይ እዚህ ጋር how are you አብረው የሚሉ ተመሳሳይ ከለር አድርጌላችኋለሁ። ለምሳሌ ይሄኛው አረንጓዴ ናቸው፣ ይሄኛው ሰማያዊ ናቸው። ምክንያቱም የሚመሳሰሉት ነው። ጥያቄና መልሶቹን ነው ተመሳሳይ ከለር ያደረኩት አንደርስታንድ እንድታደርጉት። ሃይ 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 how are you? How are you? How are you? I am fine, thank you. And you? I am fine, thank you. And you? I am fine, thank you. And you? I am fine, thank you. I am fine, thank you. I am fine, thank you. What is your name? What is your name? What is your name? My name is Ahmed. My name is Ahmed. My name is Ahmed. What is your name? What is your name? What is your name? My name is Alex. My name is Alex. My name is Alex. Where are you from? Where are you from? Where are you from? I am from Ethiopia. I am from Ethiopia. I am from Ethiopia. Really? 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 I am an Ethiopian. I am an Ethiopian. I am an Ethiopian. Where do you live? Where do you live? Where do you live? Where do you live? I live in Addis. I live in Addis. I live in Addis. How old are you? How old are you? How old are you? How old are you? I am 25 years old. I am 25 years old. I am 25 years old. Nice to meet you. Nice to meet you.
nice to meet you, have a nice day, have a nice day, have a nice day። ክፍል 11 ራስን ማስተዋወቅ ይህን ይመስል ነበር። ለሚቀጥለው ክፍል 12ን ይዤላችሁ እቀርባለሁ። ኮሜንት ላይ አስተያየት ብትሰጡኝ ደስ ይለኛል። እንደዚህ መሆን አለበት፣ ይሄን አስተካክለው እንዲህ ነው የሚል ነገር ቢኖር ደስ ይለኛል። ይሄን ቪዲዮ ያያችሁ ሁሉ ኮሜንት እንድታስቀምጡልኝ እፈልጋለሁ። ምክንያቱም ኮሜንት ብዙ ነገር ስለሚያስተካክል በዛ በኮሜንት መሰረት ነገሮችን ለማስተካከል ይረዳይ ዘንድ ያው ኮሜንታችሁን እየጠበቅኩ ነው። በዚሁ አጋጣሚ ሳብስክራይብ እንድታደርጉም ትጠይቃላችሁ። ላይክ እና ሼርም አድርጉ። ምክንያቱም ካላበረታታችሁኝ መሄድ ከባድ ስለሚሆን ማለት ነው። ስለዚህ ዛሬ ፕሮግራም ይሄን ይመስላል። ሰላም።